ሰላም ጤና ይስጥልኝ አድማጭ ተመልካቾቼ። የዚህ ቪዲዮ ዓላማ ተማሪዎችን በፊዚክስ ትምህርት ማገዝ ነው። በዚህ ቪዲዮ የ10ኛ ክፍል ፊዚክስ ዩኒት 1 ቬክተር ኳንቲቲስ፣ ሌሰን 2 ቬክተር አዲሽን ኤንድ ሰብትራክሽን፣ ፓርት 1 አዲሽን ኦፍ ፓራላል ኤንድ አንቲ ፓራላል ቬክተርስን ይዤላችሁ ቀርቤያለሁ። ለቬክተር አዲሽን መነሻ እንዲሆነን ስኬላር አዲሽን ላይ ሁለት ነጥቦችን አንስተን ለማየት እንሞክራለን። ስኬላርስ አር ሲምፕል ቱ አድ። ስኬላር ፊዚካል ኳንቲቲዎችን መደመር ማንኛውንም ቁጥር እንደመደመር ቀላል ሲሆን፣ ነገር ግን ሁለት ስኬላር ፊዚካል ኳንቲቲዎችን ለመደመር ስናስብ እነዚህ ሁለት ስኬላር ፊዚካል ኳንቲቲዎች ተመሳሳይ ዩኒት ይኖራቸው ዘንድ ግድ ነው። ተመሳሳይ ዩኒት የሌላቸው ስኬላር ፊዚካል ኳንቲቲዎች አንዱ ሌላው ላይ ሊደመር አይችልም። በተጨማሪም ስኬላርስ ኤንድ ቬክተርስ ካን ኔቨር ቢ አድድ። ስኬላር የሆኑ ፊዚካል ኳንቲቲዎች በማግኒቲዩድ ብቻ ዲስክራይብድ የሚሆኑ ፊዚካል ኳንቲቲዎች እንደመሆናቸውና ቬክተር ፊዚካል ኳንቲቲዎች በማግኒቲዩድ እና በዳይሬክሽን ግድ ሊገለጡ የሚችሉ ወይም ዲስክራይብድ ሊሆኑ የሚችሉ ፊዚካል ኳንቲቲዎች በመሆናቸው እነዚህን ሁለት ፊዚካል ኳንቲቲዎች በፍጹም አንዱን ሌላው ላይ መደመር አንችልም። ከስኬላር ፊዚካል ኳንቲቲዎች አንጻር እነዚህ ሁለት ነጥቦች ሁሌም ሊታወሱ ይገባል። ስኬላርስ must have the same unit to be added, and scalars and vectors can never be added. Vectors are a bit more complex to add. They must have the same unit to be added. ቬክተር ፊዚካል ኳንቲቲዎችን ከስኬላር ፊዚካል ኳንቲቲዎች አንጻር ካየናቸው በተወሰነ መጠን ሁለት ቬክተሮችን መደመር ከበድ ያለ ይሆናል። ሆኖም ግን ሁለት ቬክተር ፊዚካል ኳንቲቲዎችን መደመር የምንችለው ተመሳሳይ ዩኒት ያላቸው እንደሆነ ብቻ ነው። both a magnitude and direction have to be added. በቬክተር አዲሽን ወቅት የሁለቱም ቬክተር ፊዚካል ኳንቲቲዎች ማግኒቲዩድ እና ዳይሬክሽን ከግምት በገባ ሁኔታ ሁለቱ ፊዚካል ኳንቲቲዎች ሊደመሩ ይገባል። ይህም የሚያሳየን ማግኒቲዩድም ዳይሬክሽንም መደመር እንዳለበት ነው። The overall vector obtained when two or more vectors are added is called resultant. ሁለት ወይንም ከሁለት በላይ የሆኑ ቬክተሮችን አንዱን ሌላው ላይ ስንደምር የምናገኘው የቬክተሮቹ ድምር ውጤት ወይም ደግሞ ጠቅላላ ድምር ሪዛልታንት በመባል ይታወቃል። It is a single vector whose effect is the same as the individual vectors acting together. እንግዲህ ይህ ሪዛልታንት የምንለው አንድ ቬክተር ኢፌክቱ ወይም ደግሞ ሊሰጠን የሚችለው ኢምፓክት እነዚያ ሁለት ወይንም ከሁለት በላይ የሆኑ ቬክተሮች በአንድነት ኤግዘርት ሲሆኑ ሊሰጡን ከሚችሉት ኢፌክት ወይም ደግሞ ሊያደርሱ ከሚችሉት ተጽዕኖ ጋር ተመሳሳይ ኢፌክት ያለው ድምር መሆኑን ማወቅ እጅግ በጣም አስፈላጊ ይሆናል። If vectors A and B have a resultant R, this can be represented mathematically as R is equals to A plus B. እንግዲህ A እና B ቬክተር ፊዚካል ኳንቲቲዎች ናቸው ካለን A ማግኒቲዩድ እና ዳይሬክሽን አለው፣ Bም ማግኒቲዩድ እና ዳይሬክሽን አለው። እነዚህ ሁለት ቬክተሮች ሲደማመሩ የሚገኘው ውጤት ሪዛልታንት ይባላል ብለናል። በR ሪፕሬዘንት እናደርገዋለን። ማቴማቲካሊ ኤክስፕረስ ስናደርገው the vector R is equals to ቬክተር A plus ቬክተር B ተብሎ ሊገለጽ ይችላል። ይህንንም
አልጀብራይካሊ ቬክተር ፊዚካል ኳንቲቲዎችን ሪፕሬዘንት የምናደርግባቸውን መንገዶች አይተናል። ሌተሮችን ጽፈን ሄዲንጋቸው ላይ አሮ ማስቀመጥ ግዴታ መሆኑን እናውቃለን። ወይም ደግሞ ቦልድ ሌተሮችን ተጠቅመን ቬክተር መሆናቸውን ማሳወቅ እንዳለብን እናውቃለን። በዚሁ መሰረት እዚህ የምናያቸው እነዚህ ሁለት ኢኩዌሽኖች ቬክተር አዲሽንን ያመለክታሉ። በቬክተር አዲሽን ህግ ውስጥ ዳይሬክሽን የሪዛልታንት ቬክተሩን ማግኒቲዩድ በከፍተኛ ሁኔታ ዲተርማይን ያደርጋል። በዚሁ አግባብ ቬክተሮችን ከዳይሬክሽናቸው አንጻር ስንመለከት የምናገኘውን ሪዛልታንት በሶስት የተለያዩ መንገዶች ከፋፍለን ካልኩሌት ማድረግ እንደምንችል ማየት አስፈላጊ ይሆናል። ከነዚህም መካከል የመጀመሪያው two parallel vectors when the two vectors have the same direction. Two vectors A and B are said to be parallel when they have the same direction. እንግዲህ ሁለት ቬክተሮች ፓራራል ለመባል ዳይሬክሽናቸው ተመሳሳይ ይሆን ዘንድ ግድ ነው። The resultant vector is the sum of the magnitudes of the two vectors. እንግዲህ ሁለት ቬክተሮች ፓራራል ናቸው ካልን ተመሳሳይ ዳይሬክሽን አላቸው። ተመሳሳይ ዳይሬክሽን የሚኖራቸው ከሆነ ደግሞ የነዚህ ተመሳሳይ ዳይሬክሽን ያላቸው ቬክተሮች ሪዛልታንት ማግኒቲዩድ የሁለቱ ቬክተሮች ድምር ጋር ተመሳሳይ ይሆናል። ድምር ስንል ቬክተር ድምር ሳይሆን ዝም ብሎ እንደ ስኬላር አዲሽን የሁለቱን ቬክተሮች ማግኒቲዩድ ደምረን የምናገኘው ሪዛልት የሪዛልታንቱ ማግኒቲዩድ ጋር ተመሳሳይ ይሆናል። ዳይሬክሽኑን ደግሞ ስንመለከት ምን ጊዜም የሪዛልታንት ቬክተሩ ዳይሬክሽን ከሁለቱ ቬክተሮች ዳይሬክሽን ጋር ተመሳሳይ ሆኖ እናገኘዋለን። ለምሳሌ በዚህ ፊገር ላይ ያሉትን ሁለት ቬክተሮች ብንመለከት ቬክተር A እና B ተሰጥተውናል። ቬክተር A እና B ዳይሬክሽናቸው ተመሳሳይ ነው። የነዚህ ሁለት ቬክተሮች ሪዛልታንት ሊሆን የሚችለው የቬክተር A ላይን ሴግመንት ሌንግዝ ሲደመር የቬክተር B ላይን ሴግመንት ሌንግዝ ድምር ጋር እኩል የሆነ ላይን ሴግመንት ያለው ቬክተር አርን እናገኛለን። አር ማለት A ሲደመር B የA ሌንግዝ ሲደመር የB ሌንግዝ ጋር እኩል የሆነ ሴግመንት ያለው ቬክተር ሲሆን ዳይሬክሽኑ ደግሞ A እና B ተመሳሳይ ዳይሬክሽን ስላላቸው ሪዛልታንታችን ከA እና B ጋር ተመሳሳይ የሆነ ዳይሬክሽን ያለው ቬክተር ይኖረዋል። ይህንን በምሳሌ ለማየት እንሞክር። Example 1. Determine the resultant vector of vectors 6 Newton right and 3 Newton right. በዚህ ጥያቄ ውስጥ ሁለት ቬክተሮች ተሰጥተውኛል። ቬክተር A ብለን ማሰብ እንችላለን። የመጀመሪያውን 6 ኒውተን to the right and B ብለን ማሰብ የምንችለው ቬክተር 3 ኒውተን to the right ናቸው። ስለዚህ ጊቨናችን የሚሆነው A is equal to 6 ኒውተን right and B is equal to 3 ኒውተን right. ዲተርማይን እንድናደርግ የተጠየቅነው የነዚህን ሁለት ቬክተሮች ድምር ስለሆነ የሁለት ቬክተሮች ድምር ደግሞ ሪዛልታንት ተብሎ ይጠራል። ስለዚህ ሪኳየርድ R ይሆናል ማለት ነው። እንግዲህ በቬክተር አዲሽን ኮንሰፕት ውስጥ በሁለት አይነት መንገድ ሪዛልታንትን ማግኘት እንደምንችል አይተናል። የመጀመሪያው በቀጥታ የሁለቱን ቬክተሮች ማግኒቲዩድ እና ዳይሬክሽን በመደመር ሲሆን ሁለተኛው ሁለቱ ቬክተሮች ፓራራል ከሆኑ ማግኒቲዩዳቸውን ደምረን ከሁለቱ ቬክተሮች ዳይሬክሽን አንዱን ዳይሬክሽን በመጨመር የሪዛልታንቱን ማግኒቲዩድ እና ዳይሬክሽን በቀላሉ መወሰን የምንችልበት ሁኔታ ይኖራል። ይህንን በሶሉሽን አንድ በአንድ ለማየት እንሞክር። ስለዚህ ኖርማሊ የሁለቱን ቬክተሮች ማግኒቲዩድ እና ዳይሬክሽን ተጠቅመን ቬክተሮችን ለመደመር ስንነሳ የመጀመሪያው ተግባራችን ሊሆን የሚገባ
ፈርስት ኮንቬንስ ዳይሬክሽን። እንግዲህ ዳይሬክሽን ኮንቬንስ ማድረግ ማለት በፊዚክስ ትምህርት ውስጥ በተደጋጋሚ የምንጠቀምበት ኮንቬንሽን ራይት ፖዚቲቭ፣ ሌፍት ኔጋቲቭ፣ አፕ ፖዚቲቭ፣ ዳውን ኔጋቲቭ። በተመሳሳይ ሁኔታ ጂኦግራፊክ ዳይሬክሽንንም ተጠቅመን ኮንቬንስ ማድረግ እንችላለን። ኖርዝ ፖዚቲቭ፣ ሳውዝ ኔጋቲቭ። ራይት ኢስት ጋር ተመሳሳይ ይሆንና ፖዚቲቭ፣ ሌፍት ዌስት ጋር ተመሳሳይ ይሆንና ኔጋቲቭ ተደርጎ ይወሰዳል። በዚህ አግባብ ከላይ ጊቨን ላይ ላስቀመጥናቸው ቬክተር ፊዚካል ኳንቲቲዎች ዳይሬክሽናቸውን ወደ ፕላስ እና ማይነስ ሳይን እንቀይራቸዋለን። ከላይ እንደምትመለከቱት ቬክተር ኤ 6 ኒውተን ራይት ነው። ራይት ደግሞ ከዚህ በፊት እንደነገርኳችሁ ኤክስፕረስድ ሊሆን የሚችለው በኢስት ነው ወይንም ደግሞ ራይት ያው ራይት ነው ፖዚቲቭ ተደርጎ ይወሰዳል ብለናል። ራይትን እንተውና ፖዚቲቭ 6 ኒውተን ብለን ብንጽፍ ተመሳሳይ ይሆናል። በተመሳሳይ ሁኔታ ቢም ጋር እንሄድና 3 ኒውተን ራይት ነው የሚለው ራይት ደግሞ ፖዚቲቭ ተደርጎ ይወሰዳል ብለናል። ስለዚህ ራይት የሚለውን ወርድ ትተን ፕላስ እንጨምርበታለን። b = 3 ኒውተን which is positive ይሆናል ከማለት ጋር ተመሳሳይ ነው። ይህን ካደረግን በኋላ በቀጥታ a = +6 ኒውተን and b = +3 ኒውተን የሚለውን በማስታወስ እነዚህን ሁለት ቬክተሮች a እና b ከላይ ያየነውን ቬክተር አዲሽን ኢኩዌሽን በመጠቀም እንደምራቸዋለን። ይህም ማለት r = a + b r ሪዛልታንት ቬክተር ነው። a ራሱን የቻለ አንድ ቬክተር ነው ማግኒቲዩድ እና ዳይሬክሽን ያለው ፕላስ b ራሱን የቻለ እንደዚሁ ቬክተር ነው ማግኒቲዩድ እና ዳይሬክሽን ያለው። ስለዚህ a + b ማለት ደግሞ a + 6 ኒውተን ሲሆን b + 3 ኒውተን ስለሆነ a + b ማለት +6 ኒውተን +3 ኒውተን ይሆናል። ሁለት ፖዚቲቭ የሆኑ ቬክተሮችን ስንደማምር የምናገኘው ሪዛልት +9 ኒውተን ይሆናል። እንግዲህ ፕላስ ማለት ከላይ እንዳየነው ለራይት ወይንም ደግሞ ለኢስት ዳይሬክሽን የተሰጠ ሳይን ስለሆነ +9 ኒውተን በሚለው ምትክ r = 9 ኒውተን ራይት ብለን መጻፍ እንችላለን። በተመሳሳይ ሁኔታ ሁለተኛውን መንገድም ተጠቅመን እኚህን ሁለት ቬክተሮች መደመር እንችላለን። ይህም ማለት ማግኒቲዩዳቸውን ዝም ብለን እንደምርና ከሁለቱ ቬክተሮች ዳይሬክሽን አንዱን እናስቀምጥበታለን። ይህም ማለት 6 ኒውተን ሲደመር 3 ኒውተን 9 ኒውተን ይሆናል። የኤም የቢም ዳይሬክሽኖች ተመሳሳይ ስለሆኑ አንዱን ዳይሬክሽን ወስደን ብናስቀምጥ r = 9 ኒውተን ራይት የሚለውን መልስ ይሰጠናል። ኤግዛምፕል 2 ዲተርማይን ዘ ሪዛልታንት ቬክተር። እንግዲህ እንደምንመለከተው ብሎክ ተሰጥቶናል። እዚህ ብሎክ ላይ 15 ኒውተን እና 5 ኒውተን ፎርሶች ኤግዘርትድ ሆነዋል። እንደምትመለከቱት እነዚህ ሁለት ቬክተሮች ኤግዘርትድ የሆኑት በተመሳሳይ ዳይሬክሽን ነው ቱ ዘ ራይት። እንግዲህ ጊቨን ስናወጣ ምንድነው የሚሆነው? ቬክተር a = 15 ኒውተን ቱ ዘ ራይት b = 5 ኒውተን ቱ ዘ ራይት ሪኳየርድ ሪዛልታንት ቬክተር ነው። የነዚህን የሁለት ቬክተሮች ድምር ነው የተጠየቅነው። በተመሳሳይ ሁኔታ ኮንቬንስ እናደርጋለን። የመጀመሪያ ተግባራችን ምንጊዜም ኮንቬንሽን ነው። ከኮንቬንሽን በኋላ በቀጥታ የምንሄደው የተሰጡንን ቬክተሮች ወርዶችን ትተን ሳይን ተጠቅመን ኤክስፕረስ እናደርጋቸዋለን። a = +15 ኒውተን b = 5 ኒውተን። ከዚህ በኋላ ሁለቱን ቬክተሮች ኢኩዌሽናችንን በመጠቀም
ኢኩዌሽን ውስጥ አስገብተን መደመር ይሆናል። 15 ኒውተን ፖዚቲቭ ፕላስ 5 ኒውተን ፖዚቲቭ is equal to plus 20 ኒውተን this is equals to 20 ኒውተን ራይት ይሆናል። እንግዲህ ፕላስ ማለትና ራይት ማለት ተመሳሳይ ናቸው። ከላይ ካየነው ኤግዛምፕል ጋር ተመሳሳይ ናቸው። ቬክተሮቹ ዳይሬክሽናቸው ተመሳሳይ ከሆነ በቀጥታ ከሁለቱ ቬክተሮች የአንዱን ዳይሬክሽን ወስደን የሁለቱን ቬክተሮች ማግኒቲዩድ በቀጥታ በመደመር ሪዛልታንት አድርገን መውሰድ እንችላለን። ሁለተኛው ሁለቱ ቬክተሮች ዳይሬክሽናቸው ተቃራኒ ሲሆን ማግኒቲዩድ ላይ ሊያስከትሉ የሚችሉት ተጽዕኖ ከላይ ካየነው የተለየ ይሆናል። ይህም ማለት two vectors acting in opposite direction. These vectors are named as anti-parallel vectors. Anti ማለት ተቃራኒ ዳይሬክሽን አላቸው ወይንም ኦፖዚት ናቸው ማለት ሲሆን ፓራላል የሚለው ትይዩ መሆናቸውን ያመለክታል። along the same line of axis ላይ ነው ያሉት፣ ነገር ግን እነዚህ ሁለት ቬክተሮች ዳይሬክሽናቸው ኦፖዚት ነው። እንዲህ አይነት ቬክተሮችን አንቲፓራላል ቬክተርስ ብለን እንጠራቸዋለን። Two vectors A and B are said to be antiparallel when they have opposite direction. The magnitude of the resultant vector is the difference of the magnitudes of the two vectors. እንግዲህ ሁለቱ ቬክተሮች ዳይሬክሽናቸው ተቃራኒ ከሆነ የነዚህ ተቃራኒ ቬክተሮች ድምር ማግኒቲዩዱ የሁለቱ ቬክተሮች ዲፈረንስ ወይም ደግሞ ልዩነት ጋር እኩል ይሆናል። እዚህ ጋም ልብ ማለት ያለብን የቬክተሮቹን ዳይሬክሽን ከግምት ሳናስገባ ማግኒቲዩዱን ብቻ ማግኘት የምንፈልግ ከሆነ በቀጥታ ሁለቱ ቬክተሮች አንቲፓራላል ከሆኑ የሁለቱን ቬክተሮች ዲፈረንስ በመውሰድ የሪዛልታንቱን ቬክተር ማግኒቲዩድ ይሄን ያህል ነው ብለን መናገር እንችላለን። በተመሳሳይ ሁኔታ የሪዛልታንት ቬክተሩን ዳይሬክሽን ማወቅ የምንችለው ከሁለቱ ቬክተሮች ከቬክተር A እና ከቬክተር B ግሬተር የሆነውን ቬክተር ዳይሬክሽን በመውሰድ ዲፈረንስ ወስደን ያገኘነው ማግኒቲዩድ ላይ በመጨመር የሪዛልታንት ቬክተሩን ማግኒቲዩድ እና ዳይሬክሽን መናገር የምንችልበት ሁኔታ ይኖራል እንደማለት ነው። the absolute value of r የሪዛልታንት ቬክተሩ ማግኒቲዩድ ማለት ነው equal to magnitude of A minus magnitude of B ይሆናል። እንግዲህ አብሶሉት ቫልዩ ውስጥ ነው የምናስቀምጣቸው። ቶታሊ አብሶሉት ቫልዩ ውስጥ ያለ ሪዛልት ነው የምናገኘው። ስለዚህ ከA ላይ B መቀነስ ማለት እና ከB ላይ A መቀነስ ማለት ተመሳሳይ ናቸው። ማግኒቲዩዱን ዲፈረንስ ወስደን ካገኘን በኋላ in the direction of the greater vector ነው የሚለኝ። ትልቁ ቬክተር A ነው B የሚለውን እናይና ትልቁ ቬክተር ያለውን ዳይሬክሽን ለሪዛልታንቱ እንጨምርለታለን። ስለዚህ የሪዛልታንቱ ማግኒቲዩድ ዲፈረንስ ሲሆን ዳይሬክሽኑ ደግሞ የግሬተሩ ቬክተር ዳይሬክሽን ጋር ተመሳሳይ ይሆናል ማለት ይሆናል። እንግዲህ በተመሳሳይ ኤግዛምፕል ለማየት ያክል ኤግዛምፕል 1 determine the resultant vector 2 km right 5 km left ጊቨን እናወጣለን። ጊቨን ስናወጣ ሁለት ቬክተሮች ተሰጥተውናል። ቬክተር 2 ኪሎ ሜትርን A ብንለው to the right፣ ሁለተኛውን ቬክተር B ብንለው 5 ኪሎ ሜትር to the left። so A is equals to 2 km right and B is equals to 5 km left። ዲተርማይን እንድናደርግ የተጠየቅነው የነዚህን ሁለት ቬክተሮች ሪዛልታንት ስለሆነ required R ይሆናል። ወደ ሶሉሽን ስንመጣ እንግዲህ ሁለት መንገዶችን ተጠቅመን አሁንም ዲተርማይን ማድረግ እንችላለን። የመጀመሪያው በቀጥታ ቬክተር አዲሽን ኮንሰፕትን በመጠቀም ሲሆን ሁለተኛው ዳይሬክሽናቸውን በመመልከት አንቲፓራላል ከሆኑ ማግኒቲዩዱን በማግኘት የሪዛልታንቱን የግሬተሩን ቬክተር ዳይሬክሽን ማግኒቲዩዱ ላይ በመጨመር በቬክተር አዲሽን ኮንሰፕት የምናገኘውን ተመሳሳይ መልስ ማግኘት እንችላለን። ይህንንም ለማድረግ በቅድሚያ ሳይን ኮንቪንስ እናደርጋለን።
ሁለቱ ቬክተሮች ቱ ዘ ሌፍት እና ራይት ነው የተሰጡኝ። ስለዚህ ራይት ምንጊዜም ፖዚቲቭ አድርገን ኮንቪንስ እናደርግና ሌፍትን ኔጋቲቭ አድርገን ኮንቪንስ ካደረግን ከላይ ጊቨን ላይ ያሉኝን ሁለት ጊቨኖች ኮንቪንስ ባደረኩት መንገድ ዲስክራይብ ሳደርጋቸው a is equals to 2 ኪሎሜትር but it is positive ተደርጎ ይወሰዳል plus 2 ኪሎሜትር plus 2 ኪሎሜትር ማለት 2 ኪሎሜትር to the right ማለት ነው and b is equals to minus 5 ኪሎሜትር ስለዚህ minus 5 ኪሎሜትር ማለት ደግሞ 5 ኪሎሜትር ሌፍት ከማለት ጋር ተመሳሳይ ነው። ከዚህ በኋላ ቬክተር አዲሽን እገነጠቅምና the resultant vector is equal to vector a plus vector b የሚለውን ኢኩዌሽን በመጠቀም እነዚህን ሁለት ቬክተሮች እዚህ ኢኩዌሽን ውስጥ ሰብስቲቲዩት በማድረግ እደምራቸዋለሁ። ይህም ማለት plus 2 ኪሎሜትር plus minus 5 ኪሎሜትር this is equals to minus 3 ኪሎሜትር ይሆናል። ማይነስ ማለት ሌፍት እንደሆነ ከላይ ኮንቪንስ አድርገናል። ስለዚህ 3 ኪሎሜትር ሌፍት ብለን ማስቀመጥ እንችላለን። በተመሳሳይ ሁኔታ ሁለተኛውን መንገድ ስንጠቀም የሪዛልታንቱን ማግኒቲዩድ አብሶሉት ቫልዩ ውስጥ እንዳለ ማግኘት ከፈለግን ዳይሬክሽናቸውን ከግምት ሳናስገባ ከቬክተር a ላይ ቬክተር b እንቀንሳለን ወይንም ከቬክተር b ላይ ከማግኒቲዩድ ኦፍ ቬክተር b ላይ ማግኒቲዩድ ኦፍ ቬክተር a እንቀንስና አብሶሉት ቫልዩ ውስጥ እንዳለ ይህም ማለት a minus b 2 minus 5 ማለት ነው ወይም ደግሞ 5 minus 2 ማለት ነው። በሁለቱም መንገዶች 3 ኪሎሜትር እናገኛለን። 3 ኪሎሜትር የሪዛልታንት ቬክተሩ ማግኒቲዩድ ይሆንና የሪዛልታንት ቬክተሩን ማግኒቲዩድ ደግሞ ለማወቅ ወደ ላይ ተመልሰን ከሁለቱ ቬክተሮች ግሬተር የሆነው የትኛው ነው የሚለውን መመልከት በቂ ይሆናል። 5 ኪሎሜትር is greater than 2 ኪሎሜትር ስለዚህ 3 ኪሎሜትር የሆነና የቬክተራችን ማግኒቲዩድ የ5 ኪሎሜትርን ዳይሬክሽን አምጥተን ስንጨምርበት 3 ኪሎሜትር ሌፍት የዚህ ጥያቄ ትክክለኛ መልስ ይሆናል ማለት ነው። እንደምትመለከቱት በሁለቱም መንገዶች ያገኘነው ሪዛልታንት ቬክተር ተመሳሳይ ሆኖ እናገኘዋለን። ይህንን በተመሳሳይ ሁኔታ ኤግዛምፕል 2 ላይ መረዳት እንችላለን። ዲተርማይን the resultant vector 6 ኒውተን exerted on the block to the right and 26 Newton exerted on the block also to the left. Given ስናወጣ A is equals to 6 Newton right, B is equals to 26 Newton left ይሆናል። ሪኳየርዳችን ዲተርማይን እንድናደርግ የተጠየቅነው ፊዚካል ኳንቲቲ ሪዛልታንት ስለሆነ ወደ ሶሉሽን ስንመጣ ፈርስት ኮንቪንስ ዳይሬክሽን ራይት ፖዚቲቭ ሌፍት ኔጋቲቭ በተመሳሳይ ሁኔታ ሳይን ኮንቪንስ ካደረግን በኋላ ጊቨን ላይ ያስቀመጥናቸውን ቬክተሮች ዳይሬክሽን በቀጥታ ወደ ሳይን እንቀይራለን። በዚህም a is equals to plus 6 Newton and b is equals to minus 26 Newton የሚሉ ጊቨን ቫልዩዎችን እናገኛለን። then r is equals to a plus b. r is vector which is equals to vector a plus vector b. a means plus 6 Newton and b means minus 26 Newton. So plus 6 Newton plus minus 26 Newton will be equals to minus 20 Newton. Minus means left, so 20 Newton left will be the resultant vector. እንግዲህ በሁለተኛው መንገድ እንደዚሁ ሁሉ የሁለቱን ቬክተሮች ዲፈረንስ በመውሰድና የትልቁን ቬክተር ዳይሬክሽን በመጠቀም
ከላይ ያገኘነውን 20 ኒውተን ሌፍት ሪዛልታንት ቬክተር በቀላሉ ማግኘት እንችላለን። ይህም ማለት the absolute value of r is equals to a in the absolute value minus b in the absolute value. This is equals to 6 Newton in the absolute value minus 26 Newton in the absolute value. This is equals to simply 20 Newton in the absolute value. እንግዲህ ማግኒቲዩዱ 20 ኒውተን ነው። ዳይሬክሽኑን ለማወቅ ወደ ላይ ወደ ጊቨን እንሄድና ከሁለቱ ግሬተር የሆነውን ቬክተር ዳይሬክሽን ይዘን እንመጣለን። ግሬተር የሆነው 26 ኒውተን ስለሆነ የ26 ኒውተን ዳይሬክሽን ሌፍት ነው። ስለዚህ የማግኒቲዩዳችን የሪዛልታንት ቬክተሩ ማግኒቲዩዱን ያገኘነው ቬክተር ዳይሬክሽን ሌፍት ይሆናል። 20 ኒውተን ሌፍት እናገኛለን። እንግዲህ በእንዲህ አይነት ሁኔታ ሁለት ቬክተሮች ከተሰጡን ፓራራልም ይሆኑ አንቲ ፓራራል የነዚህን ሁለት ቬክተሮች ማግኒቲዩድ እና ዳይሬክሽን በቀጥታ the law of vector additionን በመጠቀም ወይም ደግሞ ዳይሬክሽናቸውን በመመልከት ፓራራል ናቸው አንቲ ፓራራል የሚለውን በመለየት የቬክተሮቹን ሪዛልታንት ማግኘት እንችላለን። አመሰግናለሁ።